ሰላም ሰላም ጤና ይስጥልን ክብራትና ክብሯን ተመልካቾቻችን ዞትር በዚህ ሰዓት በናው ቴሌቪዥን ብቻ ወደ እናንተ የሚደርሰው የአርድስ መሰናዶችን መሰናዷችን እንደ ወትሮ ሁሉ የሀገር ቤት ስፖርታዊ ርዕሰ ጉዳዮችን ይዞ መጥቷል አብራችሁ እንድትቆዩ እንጋብዛችኋለን ዛሬም እንደተለመደው የተለያዩ ርዕሰ ጉዳዮችን እያነሳን ወደ እናንተ ቆይታ የምናደርግ ነው የሚሆነው ሁለት ርዕሰ ጉዳዮች መርጠናል አንደኛው የኢትዮጵያ አትሌቲክስ ሉክ ቡድን በሰርቢያ ቤልግሬድ ተካፍሎ እንግዲህ ከአለም ሁለተኛ በመሆን አጠናቋል ኬንያ እንግዲህ ከቀዳሚ በመሆን ነበር በዚህ ውድድር መድረክ ላይ በ ሜዳሊያዎች ማሸነፍ የቻለችው በአንደኝነት ኢትዮጵያ ደግሞ አስር ሜዳሊያዎችን በጥቅሉ ሰብስባ በዚህ ውድድር መድረክ ላይ በሁለተኝነት አጠናቃለች ና ቀጣይ የ ሀያ አራቱ የኦሎምፒክ የውድድር መድረክ እየመጣ ነው የሚገኘው ና እነዚህ አይነት ውጤቶች ለኦሎምፒክ ምን አይነት መዳረሻ ይሆኑናል ምን አይነት የቤት ስራ መወጣት አለብን የሚሉትን ርዕሰ ጉዳዮች እና ተያያዥ ጉዳዮችን እያነሳን ቆይታ የምናደርግ ነው የሚሆነው ወደ እግር ኳስ መራ ደግሞ የኢትዮጵያ ፕሪሚየር ሊግ እንግዲህ ከዚህ ከሱፐር ስፖርት ጋር ያለው ቆይታ በዘንድሮ አመት ይጠናቀቃል በቀጣይ አወዳዳሪው አካል ምን አስቧል አለም አቀፍ ተቋም ሊሆን ይችላል ምናልባት የሀገር ቤት ተቋሞችም ሊሆኑ ይችላሉ ና አብሮ ለመስራት በቀጣይ እንደዚህ አይነት ገንዘቦችን ለማግኘት እና ክለቦች የጀመሩትን ነገር ለማስቀጠል ምን አይነት የቤት ስራዎችን እየሰራ ነው የሚገኘ የሚለውን ነገር እንመለከታለን አብራችሁ እንድትቆዩ እንጋብዛቸዋለን ክብራትና ክብሯን ተመልካቾቻችን እነዚህን ቆይታ ስናደርግ እንግዲህ ከባልደረባዬ ሳምሶን አበበ እንዲሁም ደግሞ ከ ሌላኛው ባይ ኤርሚያስ መስጋናው ጋር በጋራ በመሆን እኔም ውይይቱን እየመራው ቆይታ እናደርጋለን እናንተም አብራችሁን እንድትዘልቁ እንጋብዛችኋለን መልካም ጊዜ ተመልሰናል ክብራትና ክብሯን ተመልካቾቻችን እንዴት አመሻችሁ እንዴት አመሻ ገዙ እንዴት አመሻችሁ ተመልካቾቻችን ሀርድቶክ ፕሮግራማችን እንግዲህ ተጀምሯል በሀገር ውስጥ አስቀደመ ያነሳቸውን ርዕሶች እያነሳን ከተመልካቾቻችን ጋር ቆይታ እናደርጋል እንግዲህ ሃርቶክ በተለይ በአትሌቲክሱም በእግር ኳስም በተለያዩ ስፖርቶች ላይ ትኩረት በማድረግ ቆንጠጥ ያሉ ሀሳቦች እናነሳበት ነውና በቀጣይ የሚኖሩ ሰዓታት ማለት ነው ከተመልካቾቻችን ጋር ገምቢውን ነገሮች እናነሳለን የሚል ተስፋ ይዘን ገብተናል እንግዲህ ስቱዲዮ ተመሳሳይ ነው እንግዲህ የተከበራችሁ ተመልካቾቻችን እንደምናምሽታችኋል ለማለት ወዳለሁኝ ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ አየሩ ቀዝቀዝ ብሏል ሰሞኑም ትንሽ በመዲናችን አዲስ አበባ ዝናባማ ነውእና አለባበሳችንም እሱን ከግምት ያስገባ ነው ልክ ነው ምሽትም ሲሆን ደግሞ ልክ እንደዚህ በጣም ከባድ ነው አንዳንድ ጊዜ ያው ሰሞኑን ያው ከ10 ከ15 ቀን በፊት በጣም ከፍተኛ ሙቀት ነበር ገዙ እንደምታሰው ሰው እንደዚሁም በአሜሪካ አሪዞና ግዛት ኤርሚክስ ከሰሞኑ ያለው ሙቀት በጣም በሚያስገርም መልኩ የመኪና ጎማ እስከ ማቅለጥ እየደረሰ ነው የሚነገር እየሰማን ነው የሚገኘው እንዲሁም ቪዲዮ የተለቀቁ አሉ ተመልካቾቻችን ሊያዩት ይችላል ነው አየር ሙቀት መጨመር የዓለም ስጋት ነውና ኛ እንዲሁም ተመስገን ነው አየራችን ገዙ ተቃጠልን መቀን ስንል ዝናቡ ይዘንባል አረጎ ርፉ ሊወስደን ነው ስንል ደግሞ ሰው ደግሞ አየሩ እንደዚህ እንትን ይላል እና ኢትዮጵያ አምላክ እያለን እንኖራለን በጣም እንግዲህ ወደ ውይይታችን እንግባ የመጀመሪያው ርዕሰ ጉዳያችን የሚሆነው እንግዲህ የሁልጊዜም ኩራታችን የሆነው የአትሌቲክስ ስፖርት ነው የሚሆነው በሰርቢያ ቤልግሬድ እንግዲህ ሲከናወን በሰነበተው በ45ኛው የዓለም ሀገር አቋራጭ አትሌቲክስ ሻምፒዮን የውድድር መድረክ ላይ የኢትዮጵያ አትሌቲክስ ሉክ ቡድን ከዓለም ሁለተኛ በመሆኑ አጠናቋል በጣም ትልቅ የቤት ስራ የሚሰጠን ደግሞ ጎረቤት ሀገር ናት በዚህ የውድድር መድረክ ላይ ወደ ስድስት ወርቅ ሜዳሊያዎችን ማግኘት ችላለች በጥቅሉ ደግሞ ወደ 20 ሜዳሊያዎችን ማስመዝገብ ችላለች እና በዚህ የውድድር መድረክ ላይ በሁለተኝነት ነው ያጠናቀቅ ነውእና በቀጣይ ደግሞ አብዛኛው የሀለም ህዝብ እንግዲህ የኢትዮጵያን ህዝብ ጨምሮ ማለት ነው በጉጉት የሚጠበቀው የ2024 በፓሪስ አስተናጋጅነት የሚከናወነው የኦሎምፒክ የውድድር መድረክ አለ እና ለዛ ምን አይነት ተነሳሽነት ሊፈጥርልን ይችላል አንዳንዶች እንግዲህ በግልም የሚመዘገቡ ውጤቶችን እየተመለከት እንገኛለን በማራቶን እንደዚሁም ደግሞ አሁን በ800 ሜትር ደግሞ አትሌት ጽጌድ ድጉማ በጣም ጥሩ ወጣት ተስፋ የሚጣልባት ወጣት ናት እና ሌሎችም እነ ለምለም ሀይሉን ጨምሮ ጥሩ ጥሩ አትሌቶችን እየተመለከትን እንገኛለን እና የነ ኬንያና ዩጋንዳ ግን አሁን አሁን ተቆጣጥሮት ነው የሚገኘው በፊትኛ በምንታወቅባቸው ርቀቶች ጭምር ዶሚኔት እያደረጉ ነው የሚገኙት ሌሎች የአውሮፓ ነጮችም በዚህ የደረጃ ሰንጠረዡ ላይ እየተመለከት እንገኛለን እና መቼም ከአራት ዓመት በፊት የነበረውን የቶኪዮ ኦሎምፒክን ማንም የሚረሳ የለም በተለይ ደግሞ በኢትዮጵያን ዘንድ በጥቁር ጠባሳ ነው የሚታወቀው እና አንድ የወርቅ ሜዳሊያ ነበር በዛ የውድድር መድረክ ላይ ማስመዝገብ የቻል ነው እና ብዙ አትሌቶችን ስጠይቃቸው ያ ቁጭት አለባቸው ያንን ለመካስ የኢትዮጵያ ህዝብን የሚያኮራ ዳግም ጥሩ ውጤት ለማስመዝገብ ለፓሪሱ ጥሩ ዝግጅት እያደረጉ እንደሆነ እየገለጹ ነው የሚገኙት እና ከሰሞኑም አበረታቻ ሽልማት ተደርጎላቸዋል እዛ መድረክ ላይም የቡድኖቹ መሪዎች በሴትም በወንድም ተመልክተናል አሰልጣኞችም ለዚህ ትልቅ ዝግጅት እያደረጉ እንደሆነ እንዲሁም ደግሞ ተቋማቶቹ ራሱ የኢትዮጵያ አትሌቲክስ ፌዴሬሽን እና የኢትዮጵያ ኦሎምፒክ ኮሚቴ ትልቅ ዝግጅት እያደረጉ እንደሆነ እየሰማ እንገኛለን እና ውጤቱ መነሻ እናድርግና ስጋቶቻችንንም እያነሳን ምን መስራት አለብን እንግዲህ ጥሩ የመዘጋጃ ጊዜ አለ ቶራሜንቶች ሊጀምሩ ሲሉ የእግር ኳስ ውድድሮች ገዙ እንደምታቁ ትልልቆቹ የእግር ኳስ ሀገራት እደ ብራዚል አርጀንቲና በአለም ዋንጫ በተለይ በአውሮፓ ዋንጫ የሚጠበቁ ሀገራት አሉ ዋንጫ ያነሳሉ ተብሎ እኛም እንደዚሁ አትሌቲክስ ውድድር ሲመጣ ደግሞ ለሜዳ ላይው ቅድሚያ ግምት ከሚሰጣቸው በተለይ በዚህ በትራክ ላይ ማለት ነው ጫውር ወራ ላይ ባሉ የውድድር አይነቶች ላይ አሁን እንግዲህ አትሌቲክሱ ትራክ ፊልድ ስለሚያካትት ማለት በተለይ እኛ በአትሌቲክሱ ላይ በረጅም ርቀት ይበልጥ ቀደሙት አመታት ላይ እንታወቅ የነበረው ግን ከቅርብ ጊዜያት ወዲህ ግን አሁን እናስተውሳለን ዳይመንድ ሊግ ጋር ለማቀፋት ኤክስፌዴሽን በዳይመንድ ሊግ የ10 ሜትርን ሲያነሳው ከውድድሩ ላይ ብዙ ጨዋታዎች ነበሩ ብዙ ጥያቄዎች ነበሩ ምክንያቱም በዛው ውድድር ላይ ኢትዮጵያን አትሌቶች በተደጋጋሚ በተለያዩ መድረክ ውድድሮች ላይ ያሸናዩ ዳይመንድ ሊግ እንደምናውቀው በተለያዩ ሀገራት የሚደረግ ውድድር ነው አሁን ከቅርብ ጊዜያት አንዳንድ በኢኮኖሚያቸው እየጠነከሩ የመጡ ሀገሮች አሁን እንደ መካከለኛው መስራቅ ያሉ ኳታር ላይ ይደረጋል ውድድር እንደምናውቀው ሳውዲ ሪያድ ላይ ይደረጋል ሞሮኮም ካዛብላንካ ላይ ማይደረግ ጀምሯል ወደ 9 አስር አድጓል ከዚህ ቀደም አምስት ስድስት ነበር እንደምናስተውሰው በዛ ውድድር ላይ ጎልደን ሊግ ነበር የሚባሉ በፊት እንደምታስበው ሰው ገዚ ሽልማቱም ደረጃው ወጥቶለት ማለት አሁን ግን የሽልማቱን መጠን በጣም ከፍተኛ ስለሆነ ሌቭሉን ከፍ አድርገውት ወደ ዳይመንድ ሊግ አሳድጎታ ና በእነዛ ውድድሮች ላይ ኢትዮጵያን አትሌቶች ያኔ ከናይሌ ጀምሮ የነቀነ ኒሳ ሌሎች ትልልቅ አትሌቶች ነበሩ በኦሎምፒክ መድረክ ውጤት ባይቀናቸው በዚህ ርቀት ላይ ስኬታማ የነበሩ አትሌቶች እንደነበሩ እናስተወሳል ና ብዙ ጨወተሹ ነበሩ እንዴት ይነሳል ምናምን የሚል ነገር ማለት አሁን ከቅርብ ጊዜ ወዲግን እንደዚያ ነገሮች ቢነሱ በ10 ሜትር ላይ እንደምናውቀው ወተናል እርቀናል ብለን ማመን ያስፈልጋል ሰለሞን ባረጋ የቶኪዮ 22 ኦሎምፒክ ላይ የወርቅ ሜዳ ላይሆን ያምጠኝ በእርግጥ በኮቪድ ምክንያት ገዙ 2 ተካሄደ የተከናወነው አንድ ግን ያው የስያሜውን ለውጥ ሳያደርግ ምክንያቱም ስፖንሰሮች በዛ ስለሆነ ስምምነት የፈጸሙት በ20 ስለሆነ የአውሮፓ ዋንጫው ሲካሄድ እናስተውሳለን የአፍሪካ ዋንጫ ውድድሮች እንደምናስተውሰው የ23 የአፍሪካ ዋንጫ እየተባለ በአሁኑ 24 ቢካሄድም ውድድሩ ማለት ነው ያንን ነገር ስንመለከት ነበር ያው መቼም አትሌቲክሳችን እስትፋሳችን ሁን አረንጓዴ ወርቅ እንደምንሆነ ቡን ነው ማለት ነው አረንጓዴ ወርቆቻችን አረንጓዴው ጎርፍ እንላለን አሁን ድል ሲመዘገብ ሰርቢያ ቤልግሬድ ላይ በነበረው ውድድር ላይ በ10 ሜትር ከአንድ እስከ ሶስት ተከታትለው የገቡ ገድል ተመልክተነዋል በድጋሚ ያስደሳ አጋና ክራሊ እንዲሁ በተመሳሳይ በ50 ሜትር ተመሳሳይ ገድሎች ስንመለከት ነበር እና አትሌቲክስ ስስትም አሁን ይህን ለማንሳት የፈለግኩት ነገር ምንድ በዚህ ውድድር ላይ የመጡ ውጤቶች ስንመለከታቸው ከዚህ ቀንም ብዙ በለመድባቸው ርቀቶች አይደለም በተለይ አንድ የተመለከት ነው እርቀት አለ አሁን በተለይ መጨረሻ የተካሄደው በእርግጥ የሀገር አቋራጩ ውድድር ነው እንደ በሪዩ አረገ የመሳሰሉ አትሌቶች እግራቸው እንትን ብሎ በካልሲ ሮጦ ውድድራቸውን ከእንደገና በእግሯ የጨረሰች አትሌት ተመልክተናል በጣም ሀስል አለው እንደምናውቀው ግን እንደዚህ አይነት ውድድሮች ሲደረጉ ኬንያ ና ኢትዮጵያ ይበልጥ ፎክር ያደርጋል ባለፈው ሳምንት ስናንሰው እንደነበረው ግን ገዙ በአጠቃላይ በዚህ መድረክ 28 ሜዳ ላይ ኢትዮጵያ መሰብሰብ ይቻላል ከአለም በረጅም ርቀት ከፊት የተቀመጡ ከነዚህ ውስጥ 117 የወርቅ ሜዳሊያዎች ናቸው በዚህ ውድድር መድረክ ላይ 1ሁለ የወርቅ ሜዳሊያ ብቻ ነው ያገኘው እንደምታውቁ ኬንያ ስድስት ወርቅ ሜዳ በግልጽ ልዩነት የማይሳይ ነገር ነው ቻሌንጂንግ ውድድር ነው በእርግጥ ልክ ነው ትክክል ነው ግን ጊዜው በጣም አመቼ ውድድሮች አትሌቲክስ ውድድሮች አሁን የኮቪድ ወቅት አይደለም አትሌቶች ዝግጅት ለማድረግ በቂ ተደጋጋሚ ውድድሮች እየተደረጉ ነው የሚገኙ እንደምታውቀው የዚህ የኮቪድ ወቅት ጊዜ ብዙ መራ ሀገሮችን አጨናንቁ በአንድ ወደ ተጨናነቀ ጊዜ እያመጣ ስለሆነ ያን ነገር እየተመለከትን ነውእና ቱኒዝ ላይ በተደረገው የአፍሪካ ሻምፒዮና ውድድር ላይ እንደዚሁ ተቀድመናል እንደምናውቀው በውድድሩ ላይ ገዙ በአጠቃላይ ውድድሮች የተለያዩ ውድድ ስለሚካሄዱ ማለት ነው በመላው አፍሪካ ጨዋታ የነበረ ውጤት ልክ ነው በአትሌቲክስ ከአለም ከናይጄሪያ ቀጥለ ሁለተኛ ሆነን ያጠናቀቅ ነው ግን ያም በቂ አልነበረ እንደ ሜዳሊያ ብዛት አሁን ምንድነው መጠበቁ ከፍ ያለ ገዙ እንደምታውቀው ኦሪጎን ላይ የነበረው ውድድር በጣም አስደሳች ነበር በጣም የተሻለ ውድድር መድረክ ነበር ገዙ እንደምታሰው ሰው አደለም እንዲ በሚያስደንቅ ሁኔታ ከአለም ስንተኛ ሆነን ያጠናቀቁ አሜሪካን የቀደመች ሁለተኛ ሆ በአስደናቂ ሁኔታ የሚያስገርም ነው ምክንያቱም እነሱ የሚወዳደሩባቸው ውድድሮች ከመቶ ሜትር አጀምሮ በሁሉም ርቀቶች ላይ አሉ በሩጫ ዝላዩ ላይ አሉ ጦሩ ወራው ላይ አሉ እንደዚህ ነገሮች እንመለከታለን እና እዚ አንጻር በጣም የሚያስገርም ነበር ቡዳፔስት ላይ የነበረው ውጤት ደግሞ ተመልክተ ነው የወርቅ ሜዳ በጣም ቀንሶ የተመለከትንበት ነው ወደ ሁለት ቁጥር በአንድ አንሷን ባለፈው ከነበረው እና ብዙ ስራዎች ይጠበቁብናል መዘናጋቶች እንዳይኖሩ ያሁሉ ሁሉ የመጣው ቶኪዮ ላይ የነበረው ውጤት ምን ያህል አንገት የሚያስደፋ እንደነበር ስለምናስ በ9ጠ4ቱ የአትላንታ ኦሎምፒክ ላይ ነው ኢትዮጵያ አንድ ወርቅ ሜዳሊያ ብቻ ይዘ የመጣችሁ ገዙ ያኔ ስምንት የሎክ ቡድን ብቻ ነው አትሌቲክስ የተጓዙ አጠቃላይ አሁን ግን እንደዛ አይደለም ሀምሳ ስልሳ የሎክ ቡድን አብሮ ነው የሚጓዙ በኦሎምፒክ መድረክ ውድድ ከዛም ይበልጥ ይችላል አሁን ደግሞ ተጨማሪ እንደምናውቀው ምክንያቱም መካከለኛ ረጅም ርቀት ውድድሮች ሲሆ እየተካፈልን ነው ከስምንት መቶ ሜትር ጀምሮ እየተካፈልን ያለ ማጣሪያ ላይ ባይሳካላቸውም በአፍሪካ ሻምፒዮን ለአፍሪካ ጨዋታ በሁለት በአራት መቶ ሜትር ውድድሮች የተካፈሉ አትሌቶች አሉ እንመለስበታለን ጥሩ ኤርሚ እንግዲህ አሁን ኬንያም እንደገና ተመልሳ ደግሞ ስጋታችን እየሆነች ነው የምትገኘው አትሌቶቿ እየተቀጡ ነው የሚገኙት ከዶፒንግ ጋር በተያያዘ ማለት ነው ነገር ግን ውጤታቸው ሲቀንስ አትመለከትም አዳዲስ ፊቶችን ትመለከታለ በየውድድሩ አለማት ስንመለከት ማለት ነው ኬንያውያን አትሌቶች ከጊዜ ወደ ጊዜ እየተበራከቱ ነው የሚመጡት በዶፒንግም እየተቀጡ ማለት ነውና በቀጣይ ምን መስራት አለብን በፊት የነበረን ክብር ለማስመለስ በእርግጥ አንዳንድ የውድድር አይነቶች ርቀቶች ከማርኬቱ እየወጡ ነው ቀደም ሲል 10000 ሜትር አሁን ብዙም ትኩረት የለው እያለ ደግሞ ዝቅ ይላል ወደ 5000 ሜትር ሊመጣ ይችላል ምናልባት ማለት ነው ነውና እነዚህ እነዚህ እንትኖች ያከተመላቸው ስለሆነ አጫጭር የውድድር ርቀቶች ላይ ትኩረት ማድረግ ያለብን ይመስለኛል አው በዚህኛው የውድድር መድረክ እንግዲህ በሰርቢያ ቤልግሬድ በተደረገው ማለት ነው በሳሚ ቅድም ስታነሳው እንደነበረው በ8 ኪሎ ሜትር ድብልቅ ሪሌ አንድ ውድድር ተከናው ነበር ትላንት እንደም ስናነሰው ነበረ እናንተ አጋጣሚ ኦፍ ዘ ማይክ ማለት ነው እና ሚገርም ሁለተኛ ደረጃ አንደኛ ኬንያ አንደኛ ደረጃ ኔዛ አጠናቀቀች ሁለተኛ ደረጃ ደግሞ ኢትዮጵያ ነበረች ዛ ያጠናቀቀችው እና እንደዚህ ክሮስ ካንትሪ ውድድሮች በጣም አስቸጋሪ ናቸው ውጭ ቃለ በጣም አስቸጋሪ ዲንጋዮች ኮረኮንች ብዙ ነገሮች አሉት እና እንደዚህ መውጣት መውረድ አለ በዛፎች መሃል በጣም በበርካታ ውጣ ነው ውድሩን የምትከው ነው ማለት ነው ስምንት ኪሎ ሜትር ነው አራት አትሌቶች ናቸው የሚሳተፉት ሁለት ሴት ሁለት ደግሞ ወንድ ኢትዮጵያውያን አትሌቶች ናቸው እንግዲህ ላይክ እንደ ማለት ነው እና በመጨረሻው ትራክ ላይ እንግዲህ አንደኛ ኬንያ ሁለተኛ ደግሞ ኢትዮጵያ ነበሩ እና ሁለቱ ተስፈንጥረው ወጥተዋል ሁለቱ የምስራቅ አፍሪካ ሀገር አትሌቶች ና የመጨረሻው ተራክ ላይ እንግዲህ ወንዱ አትሌት ለሴቷ በሚሰጥበት ሰዓት እንትኗን ጋውኗን እ ባጇን ማለት ነው ጥቁሯን በዛ ሰዓት እንግዲህ ሳይታሰብ እግሯን ይረግጣትና ጫማዋ ይወልቃል እና ጫማዋ ከወለቀ በኋላ ያንን የወለቀውን ጫማ ለማሰር ከእንደገና ለማስተካከል በጣም ሞክራለች በጣም ለፍታለች እና ሁለቱ የኬንያውያን አትሌቶች ኬንያ እና ኢትዮጵያውያን አትሌቶች ከቀሪ አትሌቶች ጋር ያላቸው ርቀት በጣም ይሰፋ ስለነበረ ማንም አልደረሰባትም ቁማ ቁጭ ብላ ጫማዋን ለማስተካከል በጣም ስትጥር ነበር ኬንያዊቷ ፊት ላይ ያለችው ኬንያዊት በጣም ሄደች እሷ ግን ቁማ ጫሟን ለማስተካከል ትጥራለች ከኋላ ግን የመጣባት የለም ከዛ በኋላ አሁን እዚህ ላይ ሁለት ነገር ያስመለከታል ዚያ በኋላ ግን ጫማውን አውልቀው በአንድ ግር ጫማ ዞራ ውድድሩን ጨረሰች በጣም ትልቅ መስዋዕትነት የከፈለችበት ነው ትራክ ላይ ቢሆን ያን ያክል ትልቅ ኢሹ ላይሆን ይችላል ከዚያም ባሻገር ግን ምን ያሳያል መሰለ ሁለቱ ኢትዮጵያና ኬንያውያን አትሌቶች ምን ያክል ከሌሎች አትሌቶች በርቀት እንደተቀመጠን ያሳያል ኬንያና ኢትዮጵያ በየትኛውም የውድድር መድረክ ክሮስ ካንትሪ ላይ ማራቶን ላይ ዩጋንዳ አትሌቶች አሉ አሁን አሁን እንጂ 1500 ሜትር የተልልቅ እነዚ አይነት ውድድሮች ላይ ኢትዮጵያ ኬንያ ዩጋንዳ ነው የምትጠቅሰው እና በዛም ውድድር ላይ ጫማዋን እስከምታስር በራሱ የመጣባት የደረሰባት አትሌት አልነበረም እና ኢትዮጵያና ኬንያ በዚህ ደረጃ ነው አንድ ውድድር መድረክ ላይ በጣም አጠቃላይ እንትናቸው ይ ርቀታችን በጣም ሳፍቷል ልልፈልጌ ነው ሁለታችን ከሌሎቹ አትሌቶች ደግሞ ራቅ ብንልም ደግሞ እኛ ደግሞ ከኬንያ ጋር ያለን ልዩነት ደግሞ በመጠኑ እየሰፋ እየመጣ ነው የሚገኘው አሁን በዚህ በክሮስ ካንትሪ በወንዶች ዘርፍ ገዙ አሁን አጠቃላይ በዚህ ውድድር መድረግ ሁለት የወርቅ ሜዳሊያ ሁለት ነሀስ ስድስት የብር ሜዳሊያ ያመጣ ነው አጠቃላይ አስር ሜዳሊያ ኢትዮጵያ ማግኘት ይችላለች ኬንያ 11 ነው ያመጣችው በሜዳሊያ ደረጃ ግን ስድስቱ በእጥፍ ወርቅ ስድስት በእጥፍ እኮ ነው የበለጠችን ራሱ ልክ ነው በወርቅ ደረጃ ማለት ነው በአጠቃላይ ሜዳሊያ ግን 11 ነው ኬንያ ኢትዮጵያ 10 ነው ያመጣችው ግን ያው የወርቅ ቫሊዩ ከፍተኛ ስለሆነ ማለት ነው እና በአዋቂ ሴቶች ውድድር ደግሞ ከአንድ እስከ አምስት ኬንያውያን ናቸው ለምሳሌ ይዞ ያጠናቀቁት እርግጥ ነውኛም በሀ ዓመት በታች ሴቶችም ከአንድ እስከ ሶስት አረንጓዴ ጎርፍ ማስመልከት ችለናል እና እንደ ማርታ ለማዩ የመሳሰሉ አትሌቶች በድብልቅ ሪሌም ውጤታማ መሆን ችላለች አትሌት ጥሩ የሚባል ነው የተመለከት ነው ውጤት የሚገርም ነገር በዚህ በክሮስ ካንትሪ ከ1981 እስከ 224 እስካሁኑ የሰርቢያ ውድድር ድረስ ከ81 ጀምሮ ማለት ነው ወደ 4 ዓመታት ገደማ እንግዲህ ከ40 ዓመታት በላይ ሆኖታል ኢትዮጵያና ኬንያ ናቸው እየተፈራረቁ በወንዶቹ ቀዳሚውን ስፍራ ይዞ የሚያጠናቀቁት በመሀል በ2019 ዩጋንዳ ዩጋንዳዊ አትሌት አንደኛ ደረጃን ይዞ አጠናቋል እንጂ ኢትዮጵያ አሊያም ኬንያ ዩጋንዳ ምስራቅ አፍሪካ ነች ከዛ ውጭ በሴቶች ብትመለከት ገዙ ከ1995 እስከ 224 እስካሁን ድረስ ለመጨረሻ ጊዜ 94 ላይ ፖርቹጋል ውጤታማ ነበረች ከዚያ በኋላ ግን ከ95 እስከ 224 ድረስ ኢትዮጵያ አሊያም ኬንያ ውጤታማ የሚሆኑት የሚገርመ አሁን በእነዚህ ቁጥራዊ መረጃዎች ስትመለከት ኢትዮጵያና ኬንያውያን ዶሚኒት አድርገውታል ተቆጣጥረውታል ግን ደግሞ ለምሳሌ በወንዶቹ ቅድም ባነሳውል ከ81 እስከ 24 ባለው ከ በላይ በዘለቀው ውድድር አስር ጊዜ ብቻ ነው ኢትዮጵያ ውጤታማ መሆን ይቻለችው በጣም በርካታውን በእጥፍ ውጤታማ መሆን የቻለችው ኬንያ ናት አሁን በጣም በብዙ መስራት የሚጠበቅብን ሰዓት ላይ የደረሰ ይመስለኛል ቅድም ሳሚ ሲያነሳው እንደነበረው ማንም በጉጉት የሚጠብቀው ብዙዎች በእግራቸው ጥፍር ቆመው የሚጠብቁት ውድድር መድረክ አለ የፓሪስ ኦሎምፒክ በጣም ዝግጅት እየተደረገ እንደሆነ እየተነገረ ነው የሚገኘው ጥሩ ጥሩ አትሌቶች በግልም በተለያዩ ውድድር መድረኮች ላይ ውጤታማ ሲሆኑ ተመልክተ ናቸዋል። እነዚህ አትሌቶች አሁን ያላቸውን ብቃትና ውጤታ ማነት አስጠብቀው እስከ ሰኔ ፓሪስ ኦሎምፒክ ድረስ ደርሰው ውጤት ማምጣት መቻል አለብንና ግን አሁን በዚህኛው ውድድር መድረክ ደግሞ ከእጃችን የገቡ ያመለጡ በጣም መርካቶ ውጤቱ ውድድሮች አሉ ገባ አለ እነዚህን ውድድሮች እንዴት ነው ወደ እኛ መመለስ የሚቻለው የኬንያውያንንስ የበላይነት እንዴት መግታት እንችላለን የሚለውን አሁንም ጊዜው አረፈደ መስራት ያለብን ይመስለኛል አዎ ጥሩ ጥሩ ሀሳቦችን እያነሳችሁ ነው የምትገኙት ለመደምደም ያል ይህንን ረሰ ጉዳያችንን እንግዲህ ኦሎምፒክ አለ በቀጣይ እየተባባለ ነው የምንገኘው ለፓሪሱ የ24 የኦሎምፒክ የውድድር መድረክ ላይ ይህንን አሁን እየተመዘገበ ያለውን ውጤት ከግምት በማስገባት ምን መጠበቅ አለብን እነ ሲፈንም አሉ በነገራችን ላይ አይደለ ሌሎችም አትሌቶች አሉ በጣም ጠንካራ አትሌት ናት ደሟ እንደውም የኢትዮጵያ በመሆኑ እኛም ልንኮራ ይገባል እውነት ለመናገር ለመሰለ ጠንካራ ካለ አደለም የትውልድ ኢትዮጵያውያን ሆና ሌሎች ፈረንጆችም ቢሆኑ ማለት ነው ነጮቹም ቢሆኑ ጥሩ የሚያሯሩጥ ስታገኝ ትሰራለ የራስ ክፍተት ላይ በፊት ላይ መንቀባረር ነገር አለ ልክ ለኢትዮጵያ ፈጣሪ ለኢትዮጵያን ዜጎች ብቻ አትሌቶች የተሰጠ ጸጋ ያ በስራ ነው የሚመጣው አትሌት ሻለቃ ሀይሌ ገብረስላሴ በተደጋጋሚ ይላሉ ያለ ትጋት እነዛን 27 ሪከርዶች ማስመዝገብ አይቻልም የሰው ልጅ በተሰማራበት የሙያ መስክ ጥረት ካደረገ ጥሩ ውጤት ማስመዝገብ እንደሚችል አሸናፊ እንደሚሆን የሚያሳይ ነው ስለዚህ ስራ ይጠይቃል ስራዎቻችንም መስራት አለብን ብዙ ክፍተቶች ነበሩብን በዛ አጋጣሚ ደግሞ ተጠቅመው አውሮፓያን አትሌቶችም እየወጡብን እየመጡብን ነው የሚገኙት ፕላስ ደግሞ ከሀገራችንም እንዲሁ ዜግነት ቀይረው የሚሄዱና ለሌላ ሀገር የሚሮጡም እንደዚሁ እየገቡ ነው እየተቆጣጠሩት ነው የሚገኘው ዩጋንዳ ማየት የታንዜኒያ አትሌቶችን እየተመለከተ ጅቡቲ ስቲል ራሱ ማለት ነው ጂቡቲም እንደዚሁ አትሌቶች እየመጡ ነው የሚገኙት ጠንክረን መስራት አለብን ስልጠናዎቻችንን የምንሰጥበትን ማዘመን መቻል አለብን ከበፊቱ ልማዳዊ አሰራር መውጣት መቻል አለበት አሰልጣኞቻችንም ራሳቸውን አፕግሬድ እያደረጉ አለም ላይ ያለው የስልጠና ሂደት ምን ይመስላል ሌሎችንም ርቀቶች ስንመለከት እኮ የስልጣናችንን ምንትን እንደዛው ማዳበርና ማበልጸግ ማዘመን መቻል ያለብን ይመስለኛል እና የፓሪሱ ላይ ምን ሊከሰት ይችላል ምን ዝግጅት ማድረግ አለብን እኔ ለረጅም ጊዜ እንደ ሀገር ካሉብን ችግሮች መካከል የማነሳው ገዙ አንድ ነገር ላይ ስታክ የማድረግ በሆነ ነገር ተማምኖ የመቆየት ነገር አሁን አዲስ አበባ ስታዲየም ለረጅም ጊዜ ምን ያህል ሰርቪስ ነው ሲሰጥ ይኖሩ እንደ ስታዲየም ማለት ነው እንደ ሀገር ሲያገለግል የኖረበትን ጊዜና ወቅት እናውቋል እውነት ሜዳዎችን ማስተካከል ስታዲየም መስራት አስቸጋሪ ሆኖ ነው ወይ በዘመናት መካከል ሰዎች የሚያስቡት ስታዲየም ገብቶ ተመልካች ሙልድ ብሎ መመልከቱ ነው ግን እግር ኳሳችን የት ዋጋ እንዳስከፈለው ተመልክተናል አትሌቲክሱንም ብንመለከት ለአመታት በህብቂ ብለን ስንጠራ ነበር ገዙ ከዛ ቆይቶ ማሞ ወልዴ መጣ ከዛ ነምሩ ጽፍ ጠር መጡ ሀይሌ ገብረ ስላሴ ቀዳኒስ እነዚህ ሰዎች ግን ሲመጡ ኤርሚ በየ10 በየ15 አመቱ ክፍተት ገባ ተተኪ የለም ማለት በዚህ ውስጡ መሃል ኬንያን ስንት አትሌቶች አፍርታለች ለቁጥር ስም ጠቅስ ማጨርሳቸው ሀይሌ ኮ እነዛን ሀ 7ባት ሲሰበር ማለት በተለያየ ጊዜ የሚፈታተኑት አትሌቶች በጣም በርካታ ቁጥር ያላቸው ናቸው ስፍር ቁጥር የላቸው እነዛ አትሌቶች ለዛ ነው ውድድሮች ላይ ሲመጡ ሜዳ ላይሆን እየጠራርጉ ብቻውን ወርቁን ያመጣል የቀሩ ሜዳ ላይ ኬንያዎች ነው የሚወስዱት እየተለመደ ነገር በዚህ ላይ ትልቅ ስራ ልንሰራ ይገባል ቀድሞ ጊዜ በዚህ በሀገር አቋራ ሻምፒዮና ውድድሮች ላይ ለዙ እነቀነኒሳ ጥሩነሽ ወርቅነሽ አው ገብረ እንዲሁም ወርቅነሽ ኪዳኔ በአለም አጋር አቋራጭ ሻምፒዮና ታሪክ ገዙ በሴቶች ከፍተኛ ውጤት ያስመዘገበች አትሌት ነች አሁን እንግዲህ በትራክ ውድድሮችም እናስተውታለን ምርጥ ሁለተኛ አትሌት ትመስል ነበር አይደል ከደራርቱ ጋር በብዛት ብርሃን ያደሬ እንዲመጣ ፉጉኩርስ ከመግባቱ በፊት አሁ ጌጤዋ ሚስቷል እንደዚህ አይነት ሯጮች ነበሩ ቢያንስ ሜዳሊያውን ግን ይዘው ይመጡ ነበር ለኢትዮጵያ በኦሎምፒክ መድረክ በሚኖረው ውድድር ላይ በዚህ ርቀት ደረታችን እናፍጠን ወርቁን አሁን ሀይሌ በሚሮጥ ጊዜ ቀለኒሳ ጥሩነሽ በሚሮ መሰረት በሚሮ ጥሩነሽ 10 ሺህ ከሮቶች ወርቀኛ ነው አምስት ሺ መሰረት ከሮቶች ወርቀኛ ነው እንል ነበርኩ ቀነኒስ 10 ሺህ ስሩት ወርቀኛ ነው እንላለን አሁን በዚህ ርቀት በአስተማማኝ ሁኔታ ወርቀኛ ነው ብለን ምንሮጥበት ሩጫ የለም ልክ ነው በኦሪጎን ዓለማትክ ሻምፒዮን ወርቆች መጥተዋል ግን ለሁላችንም ያስገረመን ነበር አይደል አሁን ታምራት ሲያመጣው ደግሞ ጎይትቶም ገብረስላ ሲታመጣው የተጠበቀ አልነበረም እነዚህ ተይቶች ከውድድሩ በፊት ወርቁን ያመጣሉ ተብሎ ድምዳሜ ላይ ደርሰን አይደለም ልክኑ ጥሩ ሰርተናል ብለዋል አሰልጣኞቹ ከመጓዛቸው በፊት በዚህ ውድድር ላይ ትልልቅ ስራዎች ሰርተናል የሚል ነገር ሲነሳ ነበር መሰረታዊ ነገር አሁንም ትልቅ ስራ ይጠብቀናል ምክንያቱም ዶፒንጉ አሁንም ስጋት ነው ገሱ ሁን ኦሎምፒክ ሻምፒዮና ላይ ደግሞ እንዳንጋለጥ ያሰጋል ውድድሮች ከመጀመራቸው በፊት ደንገት ነው የሚፈነደው ያን ነገር እየተመለከት ነው የአትሌቲክስ ባለሙያዎች ከኦሎምፒኩ በፊት ሁሉንም ባለድርሻ አካላት ያካተተ ውይይት የግድ ያስፈልጋል አትሌቲክሳችን አደጋ ላይ ነው ብለው ማለት ነው መግለጫ ከሰጡ ሶስት ሆ ይቆጠር እስካሁን ግን ምትሚቱ ባለ ነገር ይለ ለምን ኢኮኖሚ የሚደግፍ ነው የሀገር ስም የሚያስጠራ ነው አገራችን ባለም አቀፍ መድረክ ስሟ ቀና ብላ እንድትሄድ የሚያስጌድ ነገር ነው ይባላል እንደ ሀገር ባለፈ በፖለቲካው የሚኖረ አንድም ተቀላል ነው ኦሎምፒክ መድረክ ውድድሮችን ለማሰናዳት ምን ያህል ዋጋ ነው የሚከፍሉት ጃፓን እኮ በኮቪድ ከየትኛውም ሀገር በላይ እያለቀች በነበረችበት ሰዓት ነው ሪስኮ ተይኑ ሌደር ያከናወነችው ጃፓን ራሷን ፕሮሞት ለማድረግ ምንድን የሚያስፈልጋት ገር በኢኮኖሚ በቴክኖሎጂም ጫፍ ላይ ያለች ሀገር ነች ግን ቀላል አይደል ውድድሩ ሲነሱ አሁን በአለም ዋንጫ ኳታር ስቴዲየሞችን አይምሯችን ላይ ያሉ አደለ ብዙዎቹ ገዙ ሉዛይልን አሁን አርጀንቲና አብዛኞቹ ጨዋታዎቿን ያደረገችባቸው ስቴዲየሞች ነበሩ ከተሞቿ ከዛ ጋር ተይዘው ይነሳሉ አሁን አይ ዘረጉም ይባ ኦሎምፒክ መድረክ ውድድር ያሰናዱ አቴንስ ሲባል ጭንቅላት ላይ የሚመጣው ምንድ የኦሎምፒክ መድረክ ውድድር ነው የተለያዩ ውድድሮ ቤጂንግ ሲባል ሁ8 ላይ ቀነኒሳ ና

ፋይናንስ ለነኳታር ሲሰጥ ብዙ የሚያስነሱ ጥያቄዎች አሉ ግን ምን ያህል ጦርነት እንደነበረ መዘንጋት የለብንም ለኳታር ውድድሩ ሲሰጥ የነበረው ትግል ትግል አልነበር ከተለያዩ ምክንያቶች ሊነሱ ይችላሉ ክሉ አሁን ከሚያራምዱበት አለም ከምትጸየፈው መንገድ በተቃራኒ ሆኖ ስለሚሰሩ የሀያ ጋር ተያይዞ ሊሆን ይችላል እንደዚህ ስለዚህ አትሌቲክሳችን ትልቅ ስራ ይጠብቋል በእርግጥ ውድድሩ እየተቃረበ ነው ከ150 ያነሰ ቀን ነው የሚቀረው የኦሎምፒክ ውድድር እና አስጊ ነው ግን ብዙ ስራ ይጠበቅብናል። ውጤቶች አሉ ሜዳሊያዎች አሉ ግን ደረት የሚያስነፋ አይደለም መቶ ሚዲያ ላይ ይህን ሰርተናል የሚያስብል አይደለም ባቲክስ ፌዴሬሽን በኩል ያለው ነገር ለሞጫhall የተወሰኑ ሀሳቦችና አንሳ ከዚህ ርሰ ጉዳይ ጋር በተያያዘ ማለት ነው እንግዲህ ይህ ቱርናመንት ውድድር ነው ማለት በየአራት አመቱ ስለሚካሄድ እዛ ላይ የነበሩ ክስተቶችን የኢትዮጵያ ህዝብ እንግዲህ ብዙ ርሰ ጉዳዮች አሉት በራሱ ላይ የሚብላላ በተለይ አሁን ላይ ሊረሳ ይችላል የነበረን አገባብ እዚ የሀያሀያው የቶኪዮ ኦሎምፒክ ላይ መክፈቻው ላይ የነበረው ውዝግብ እጅግ በጣም የማይረሳ ነው ነገር ግን አሁን ውድድሩ እየመጣ ሲመጣ ያው የኢትዮጵያ ህዝብም እያስታወሱ ይመጣል እንደዚህ አይነት ነገሮች መስዋዕትነት እንዳያስከፍሉ ሁለቱ ተቋማት አሁን የጀመሩትን ነገር እስከ ውድድሩ ፍጻሜ ድረስ ከቻሉ እስከ ዘለቄታውም ድረስ ማሳመር መቻል አለባቸው ልዩነታቸውን ማጥበብ መቻል አለባቸው ሀገርና ህዝብ ስፖርቱን ማስቀደም መቻል አለባቸው እና አንዳንድ ምልክቶች እያየን ነው ጥሩ ስራዎችን መስራት እንደጀመሩ የጋራ ስራዎችን እየሰሩ እንደሆነ ተመልክተናል ታስታውሱ እንደሆነ ወደ ኦሎምፒክም ወደ ቶኪዮም ሲኬድ መጀመሪያ አካባቢ ላይ እዚህ አካባቢ ላይ ሽኝቱ ላይ ሁሉ ነገር ህርቅ ወርዷል ከዚህ በኋላ ለሀገር እናስቀድማለን የሚሉ መግለጫዎችን ሰምተን ነበር ነገር ግን እዛ ሲሄድ ኢትዮጵያ እኮ በቦክስ በደንብ አርገታ ትወክላለች ፊዚካሊ እና ባይደባደቡም እነዚህ ሁለት ተቋማት ነገር ግን እዛ ያሳዩት ተግባር ከቦክስ ያላነሰ ነውና የኢትዮጵያ ህዝብን ሰንደቅ ዓላማውን እጅግ በጣም ዝቅ ያደረገ የሚያሳፍር ነው ውጤት እኮ ሊመጣም ላይመጣም ይችላል ነገር ግን ክብርንና የሀገርን ደግሞ ገጽታ ጠበቀ ደግሞ በዛ የውድድር መድረክ ላይ የወከልከውን ሚሽን የዘሄድከውን ሚሽን ደግሞ አሳክተ መምጣት አንድ ነገር ነው ለውጤቱ ልታሻሽል ትችላል መጥፎ ተግባር ግን ላታሻሽለው ትችላል የዓለም አደባባይ ስለሆነ ማለት ነውና እዚህ ላይ ሁለቱ ተቋማት የራሳቸውን አስተዋጽኦ ማበርከት መቻል አለባቸው የሚል ሀሳብ አለኝ ሌላው ቀደም ሲል ሳሚ በደንብ አንስቶታል የወንዶች አትሌት ውጤት ከጊዜ ወደ ጊዜ እያነሰ እየመጣ ይገኛል ማለት ጋፓል አሁን ለምሳሌ ለተሰንበት ግደይን ና ጉዳፍ ጸጋይን እየተመለከት እንገኛለን ጥሩ ወጥነት ያለው ተደጋጋሚ እነዚህ ጌዱ ዱጉማን እየተመለከተ እነ ለምለም ሀይሉ እንደገና ፍሬ ወይኔ ሀይሉ እንደዚህ በተመሳሳይ እንደዚህ እያየን ነው የምንገኝ ወንዶች ላይ ግን አሁን እነ ሰለሞን ባረጋ የመጡትን አህል እየሄዱ አይደለም እውነት ለመናገር ጉዳት አለበት በእርግጥ ልጁ ተመሳሳይ ነው አሁን በአምስት ሺ ገዙ በሶስት ሺ መሰናከል ማለት ነው በተደጋጋሚ ተመሳሳይ ፊቶች ነው በዚህ ውድድር ላይ እየተካፈሉ ያሉ አትሌቶቻችን ውጤት የለም እኮ ውጤት እንደሚታወቃል ለምንድን ነው ሌሎች አትሌቶች ጠፍተው ነው ወይ ስም አያስፈልግም ግን በጣም የተለመደኔ ሁሌ እንደዚህ ውድድሮች ሲመጡ ያለም ሻምፒዮናም ኦሎምፒክም ሆነ ሀገር አቋራጭ ውድድር ሲመጣ የማይቀርሰው አለ ግን ሁልጊዜ ሰባት ስምንተኛ እስከ አስር ባለው ደረጃ ይዞ የሚያጠናቀቅ አትሌት አለ ምንድን ነው ምክንያቱ እነ ኢብራሂም ጄላን እነ ሙክታር ጥሩጥሩ ነገር ሰርተው ግን ወዲያው የጠፉ የከሰሙ ናቸው እና ምንድን ነው ከስልጠናው ጋር በተያያዘ ነው ምንድን ነው የወንዶች ተሳትፎና አበርክቶ ከወትሮ እያነሰ ነው የመጣው ቀነኒሳ ረጅም ጊዜ በወርቅ ሲያንበሸብሸን ነበር አትሌት ኃይሌ ገብረስላሴ እንደዛው የሁለተኝነት ደረጃውን ፔስሜከር በመሆን ውድድሩን በማክረር ና የቡድን ስራ ስለ ሺህ ስዕል እነ ወርቅነሽ ኪዳኔን እነ አትሌት እነ ጌጤዋሚን አብዛኞቹን ስንመለከት ነበር አትሊስት ወይ በቡድን ስራ መልካሙ አውተው ነው ለሌላው ስኬቱን እንደ ሀገር እጅግ በጣም እና አሁን አሁን ይሄ ነገር እየተዳከመ በተለይ በወንዶቹ ኤርሚ አው በአለፉት አመታት እንግዲህ በአትሌቲክሱ ዘርፍ እምብዛም የተለመደውን ነገር ስንመለከት አልነበረም በተለይ በቶኪዮ ከነበረው ነገር ባሻገር ደግሞ አሁን ከአመት በፊት እንግዲህ ከዚ ከሃንጋሪ ቡዳፔስት በተከናወነ ውድድር መድረክ ላይ የነበረውን ነገር እናስታውሳለን። በውጤት ደረጃ ጥሩ ውጤቶች ቢመዘገቡ ነገር ግን አንዳንድ ደግሞ ነገሮችን ተመልክተን ነበረ እንግዲህ እዛ ድረስ አምርተው አትሌቶች ውድድር ያልከወኑበት አጋጣሚ ነበረ ከዛም በፊት ደግሞ በአሜሪካ በተከናገሙ ወነ የውድድር መድረክ ላይም ውጤታማ እንደነበር ተመልክተናል እና ግን ተመሳሳይ ተደጋጋሚ ፊቶችን መመልከት የተለመደ መሆኑ የሚገርም አይመስለኝም ምክንያቱም አሁን አሰልጣኞቹ ላይ መሰራት ያለበት ይመስለኛል ጥሩ ጥሩ አሰልጣኞች አሉ በጣም በርካታ አትሌቶችን የሚያፈሩ ማለት ነው ነገር ግን በግል የሚያሰለጥኗቸውን አትሌቶች በናሽናል ቲም ደረጃ አሰልጣኝ ሲሆኑ እነዛን አትሌቶች ነው ብዙ ጊዜ ሲያሳትፏቸው የምትመለከተው እና ሌሎች ደግሞ እጅግ በጣም አቅም ያላቸውን አትሌቶች እነዚህ አሰልጣኞች ሲጠሯቸው አትመለከትም በናሽናል ቲም ደረጃ ማለት ነው ለአብነት በእግር ኳሱ አሁን በኢትዮጵያ እግር ኳስ ገብረ ምድን ይሌ የኢትዮጵያ ምድን አሰልጣኝ ነው በናሽናል ቲም ደረጃ በርካታ ተጫዋቾችን ከኢትዮጵያ ምድን መምረጥ ማለት ነው እና በኢንዲቪዥዋል ውድድሮች ላይ በጣም ውጤቶችን ያመጣሉ በፐርሰንት አሰልጣኙም ድርሻ ያገኛል አትሌቱም የሆነ ነገር ያገኛል በተለያዩ የግል ውድድሮች ላይ በጣም በርካታ ውድድሮች አሉ እነዛን ውጤታማ የሚሆኑ አትሌቶች ናሽናል ቲም የመጠው አትሌት እነዚያን ነው ሙሉ ለሙሉ ይዞ የሚመጠው ሌላ ደግሞ እድል ያላገኘ ደግሞ በጣም አቅም ያላቸው አሰልጣኞች ደግሞ አትሌቶች ደግሞ አሉ እነዛ ላይ እነዛም አትሌቶች ወደ ናሽናል ቲሙ ወደ የቡድን ስብስቡ ቢመጡ የሆነ ነገር መፍጠር ይቻላል አሁን ደግሞ ይሄ በህብረት የመስራቱ ወርኩ እየቀረ ይመጣ ይመስላል እንደውም ባለፉት ጥቂት ውድድሮች ላይ በእንደነ ጉዳፍ ጸጋይና ለተሰንበት ግዴ ተመለከት ነው እንጂ በወንዶቹ ስፔሻ ሙሉ ለሙሉ አክትሟል ብለህ ማንሳት ነው የምትችለው ልክ እንደነ ጃፓን ቻይና የመሳሰሉ አትሌቶች አስቀድሞ ከፊት ትመለከታቸዋለ መጨረሻ ላይ ግን ያልተለመደ የአሯሯጥ ዘቤም እየተመለከትን እንገኛለን እና ይህ ነገር መስተካከል አለበት በጣም ዋጋ ያስከፍልናል ከአራት ዓመታት በኋላ ማለት ነው አሁን ከኦሎምፒክ ቀጣይ ደግሞ አራት ዓመት ነው የምጠብቀው ይህ ነገር ለማሻሻልእና አሁን በግል ደረጃ ግን እያንዳንዱ አትሌት በጣም ውጤታማ ነው በግል የሚያደርጓቸው ውድድሮች ማለት ነው ያንን ውጤት በ እንደነዚህ አይነት የኦሎምፒክ የክሮስ ካንትሪ የመሳሰሉ ውድድሮች ላይ ማምጣት መቻል አለብንን አሰልጣኞቻችን ይህንን ነገር አስበው መስራት አለባቸው በፌዴሬሽን ደረጃ ደግሞ አሁን ሌይስ ሙላ ጀስት በቃ መርሃ ግብር ለማከናወን የሚደረጉ ውድድሮች አሉ 5ምሳ3ስተኛው የኢትዮጵያ አትሌቲክስ ሻምፒዮና እንደዚህ ኢትዮጵያንትን እዚህ ተከናወነ ለመባል ብቻ ሳይሆን እዛ ላይ የሚታዩ ወጣት አትሌቶችን ታመጣና የሆነ ካምፕ ላይ የሆነ ማሰልጠኛ ተቋም ላይ እንዲሰለጥኑ ታደርጋለ እነዚህ አትሌቶች እየሰለጠኑ እየሰለጠኑ ሌሎች የኢንዲቪዋል ውድድሮች ደግሞ የቴስት ብቃታቸውን ቴስት ማድረግ የልክ እንደ ወዳጅነት ጨዋታ ማለት ነው እንዲጠቀሙ ታደርጋቸዋለ ከዚያ በኋላ ምንም ያለምንም ምንም ፍርሃት በኦሎምፒክ እና በሌሎች ውድድሮች ላይ ውጤት እንደምናመጣ እርግጠኛ መሆን ይቻላል እና አትሌቶች ጠፍተው አይደለም አሁንም በግል ታራ ለምንድን ነው ሶስትና ከአንድ እስከ ሶስት ከአንድ እስከ አራት ታዳ ወንዶች ደረጃን ይዞ የሚያጠናቀቁት በግል እንግዲህ በዳይመንድ ሊግ ና በሌሎች ውድድሮች ላይ ከፍተኛ ገንዘብ እንደሚያገኙ ይታወቃል በሀገር ደረጃ ይሄ ነገር ለምን አይመጣም ብለው ቆም ብለው ማሰብ ያለባቸው ይመስለናል ና ከነዚህ ከነዚህ ጉዳዮች አንጻር የኢትዮጵያ አትሌቲክስ ፌዴሬሽንም እንዲሁም ደግሞ የሚመለከታቸው ሌሎች አካላት ማሰብ አለባቸው ካልሆነ ግን ዳግም ከአመታት በፊት የነበረውን እንትን ነው የምንመለከተው ብዬ አስባለሁኝ ያው ትክክል ነው በጣም ጥሩ ጥሩ ሀሳቦች ተነስተዋል አሰልጣኞቻችን ብቃታቸውን ራሳቸውን መፈተሽ መቻል አለባቸው ተቋማትም እንደዚሁ ራሳቸውን መፈተሽ መቻል አለባቸው አትሌቲክሳችን የሀገራችን ገጽታ ሌላኛው መልክ ነው ስለዚህ ትኩረት ተሰጥቶ መንግስትም ለዚህ ድጋፍ ማድረግ መቻል አለበት አሁን የተጀመሩ የአካዳሚዎች አሉ በአትሌቲክስ ዙሪያ የሚሰሩ እንደ ኢትዮጵያ ስፖርት አካዳሚ አሰላ ያለው የጥሩነሽ አትሌቲክስ ማሰልጠኛ ተቋም እጅግ በጣም ጥሩ ጥሩ ስራዎችን እየሰሩ ይገኛሉ አዳዲስ አትሌቶችንም እየተመለከትን እንገኛለን እና እነዚህም ማብቃትና በዘለቄታው ደግሞ ለብዙ አመታት በውድድር መድረኩ ላይ አንጸባርቆ እንዲወጡ የማድረጉ የስልጠናው ሂደት እንግዲህ ተጠናክሮ መቀጠል መቻል አለበት የሚል የመጨረሻ ማሳሰቢያችን ይሆናል እንግዲህ ውድድሮቹ ደግሞ እየተቃረቡ በተለይ ኦሎምፒክ እየተቃረበ ሲመጣ ደግሞ እዚህም ባለሙያዎችን እየጋበዝን የተለያዩ ሀሳቦችን እናነሳለን መረጃዎችንም ለተመልካቾቻችን እንሰጣለን ናሁ ቴሌቪዥን እንግዲህ ጉዳዩ አድርጎ ብዙ ጊዜ የሀገር ቤት ስፖርታዊ ጉዳዮች ላይ በተለይ ደግሞ እዚህ ዞትራ ሙስ ምሽት በሚሄደው የአርድቶክ መሰናዶ ላይ የራሱን አስተዋጽኦ እያበረከተ ነው የሚገኘው ወደፊትም ይቀጥላል ይህንን ረዕሰ ጉዳይ እዚህ ላይ እናጠናቅና ክብራትና ክብሯን ተመልካቾቻችን ስንመለስ በሁለተኛው ረዕሰ ጉዳያችን እንመጣለን አብራችኑን ተመልሰናል ለክብራት ክብራትና ክብራን ተመልካቾቻችን አርድቶክ መሰናዷችንን እየተከታተላችሁ ትገኛላችሁ ቀደም ሲል የመጀመሪያ ርዕሰ ጉዳያችንን እንግዲህ ወደ እናንተ አድርሰናል አሁን ደግሞ በሁለተኝነት ወደምንመለከተው ርዕሰ ጉዳያችን እናልፋለን የኢትዮጵያ ፕሪሚየር ሊግ እንግዲህ ከሱፐር ስፖርት ጋር ያለው ቆይታ በዘንድሮ አመት ይጠናቀቃል በውድድር አመቱ መጨረሻ ማለት ቀጣይ የኢትዮጵያ ፕሪሚየር ሊግ እጣ ምን ሊሆን ይችላል አወዳዳሪ ውስ አካል ምን እየሰራ ነው የሚገኘው አንዳንድ እንግዲህ ፕሮጀክቶችን በምንሰራበት ወቅት የሊክሼር ካምፓኒውን አመራሮችን አግኝተን በዚህ ጉዳይ አናግረናቸው ነበር ነገር ግን እንደ ቦርድ ጥረት እያደረግ የምንገኘው በጋይጾ መግለጫ ነው የምናሳውቀው የሚል አስተያየቶችን ሲሰጡን ነበር እና የኢትዮጵያ ፕሪሚየር ሊግን ትልቅ መልክ ትልቅ ከፍታ ሰጥቶታል ይህ ሱፐር ስፖርት ማለት ነው አንደኛ በተደራሽነት ሁለተኛ ደግሞ ክለቦች የራሳቸውን የገቢ ምንጭ ማግኘት እንዲችሉ አስችሏቸዋል እና እንደዚህ እንደዚህ አይነት ነገሮችን እድል አስገኝቶልናል እንደገና ደግሞ ለተጫዋቾች ራሱ የመታየት ወደ ሌሎች ወደ ባህር ማዶ ሄደው እድል የማግኘት ገንዘብ የማግኘት ነገር እንዲያገኙ እድል ሰጥቷቸዋል ና እነዚህን እድሎች ለማስቀጠል ግን ሎካል ሚዲያዎች ሊሆኑ ይችላሉ ምክንያቱም ለምመሰላችሁ ፕሪሚየር ሊጉ ከተሸጠ ገንዘብ ማስገኘት እንደሚቻል የኢትዮጵያ ህዝብ መመልከት እንደሚፈልግ እየተመለከት እንገኛለን አይደል ዲኮደሮች አሁን እየተሸጡ ነው በኢትዮጵያ ፕሪሚየር ሊግ ሳቢያ ባለፈው እንደም አንድ ጥናት ሱፐር ስፖርት ኢፋ ባደረገው እንትን የኢትዮጵያ ሊግን ለማየት የሚገዙ ዲኮደር እጅግ በጣም ከፍተኛ መሆናቸውን ነበር ነበርና ቀጣይ የጣፈንታው ምን ሊሆን ይችላል ስፖርት እኛ ሀገር ከገባ መቼም ወደ ሀ ዓመት ሊቆጠር ወደ ሀ ዓመት አካባቢ ይሆኗል ይበልጥ ይበልጥ በተለይ ባህር ማዶ ፕሪሚየር ሊግ ጨዋታዎች ምናምን በሾ ቤት ልጆች ሆነን ለማየት ስንሯሯጥ በነበረበት ሰዓት ማለት ነው የዚያን ጊዜ አስተውሳለሁ በጣም ቀንጦት የነበረ እቃ ነበረ እንደምናስተውሰው በወቅቱ ግን ለእግር ኳሱ ከነበረን ፍቅር የተነሳ አያክስ ከቫሌንሻ ገዙ በሻምፒዮንስ ሊግ ምሽት አምስት ሰዓት በት ጊዜ ነበር ሰባት ስምንት ሰዓት ነው የሚመለስ እግር ኳስ አሁን ላይ ሄዶ ሄዶ የምትወደውን ቡድን ለምደግፍበት ጊዜ ሁሉ ነገር ስልክ ላይ ያለ ብዙ ነገር የኢትዮጵያ እግር ኳስ አሁን ላይ እንደ ቀደመው ዘመን አይደለም ኤርሚ ባለፈው ሲያነሳው ነበር ኢትዮጵያ ቡና እንደ ክለብ በሚዲያው በሚያደርጋቸው ጨዋታዎች ሳያጠው የነበረው ገቢ በአመት ከ15 ሚሊዮን የተጠጋ 15 ጨዋታ በአመት ውስጥ ቢያደርግ በሜዳ ሆም አድቫንቴጅ ጌም እስከ አንድ ነጥብ ምናምን ሚሊዮን ብር ያጣል የሚል ነገር አንስቶ ነበር ይሄ ከቨር የሚደረገው በምንድን ነው ክለቦች አሁን ላይ ቢያንስ ከ10 ሚሊዮን ጀምሮ ገንዘብ ይከፋፈላሉ አ በሱፐርስፖርት በሱፐር ስፖርት ምክንያት ያከፋፍላቸዋል ይህን ገንዘብ እሱ ዜሮ ነው የሚገባ አንድ ከመሰረቱ ነገር ሲቋረጥ ማለት ሁለት ፕሪሚየር ሊጉ እንደቀደመው ጊዜ በተለያዩ ስቴዲየሞች የሚደረገ አይደለም ብዙ ምክንያቶች ሊነሱ ይችላሉ ከዚህ ጋር ተይዞ ማለት ነው ስለዚህ ተጫዋቾች በአንድ ስቴዲየም ጨዋታቸውን በሚያደርጉበት ሰዓት ተመልካቾች ምን ያህል ናቸው የክለብ ደጋፊዎች ዛ አዳማ አሁን ቢደረግ ለአዲስ አበባ ቅርብ ስለሆነ የቡና የጊዮርጊስ ደጋፊዎች በመጠን ቢሆን እንደ አዲስ አበባ በመጠኑ ሄዶ ሊመለከቱት ይችላል ከዚ ውጭ አዳማ ሆም አድቫንቴጅ ስለሆነ ስቴዲዮ ሞቶ ተመለከቱ ይችላል ሲዳማ ወላይ ፋሲል ከነማ ባህርዳር ከነማ የመሳሰሉ ሰፊ መሰረት ያላቸው ክለቦች ናቸው እነዚህ ክለቦች ከተሞቻቸው ላይ ጨዋታቸውን ቢያደርጉት ልክ ጊዮርጊስ ቡና ገቢያቸው እንደሚያጡት አያጡም እንዲ ያመታሰብ አለበት ስለዚህ ዝም ብሎ እንደ ቁጭ ብለ የምጠብቁ አደለም ኢትዮጵያ ቡና በማርኬቲንጉ ላይ ከሰሞኑ እየሰራው ያለው እንቅስቃሴ በጣም ይበል የሚያሰኝ ነው በሀገራችን ባልተለመደ መልኩ ለጋዜጣ መግለጫ ስንሄድ ጋዜጣ መግለጫ ከሚሰጥበት ቦርድ ጀርባ ውጭ ላይ እንደለመድ ናቸው በርካታ ስፖንሰሮች ስንመለከት ነው ይህ አድናቆት የሚቸረው ነው ክለቡ ራሱን ለማብቃት የሚያደርገው ጥረት ቀላል አደለም ከበጀት ዴፊሲት ጋር ተያይዞ መጨረሻ ስፖንሰር ያደረጋቸው ተቋም ገዙ እስከ 20 ሚሊዮን ብር በጀት ከቨር ሊያደርግላቸው እንደሚችል የሚፈጽሙት ስፖንሰርሺፕ ስምምነት እሱም ገዙ ተፈጸመው ገንዘብ ብቻ አይደለም ማለት ከአንድ የቤቶችን ከሚሰራ ተቋም ጋር ስምምነት የፈጸሙት እንደምታስተውሰው ማለት ነው እና ያ ተቋም የቡና ደጋፊ ነኝ ብሎ ሲሄድ እና ቤት ለመግዛት ስምምነት ሲፈጽም በ ሶስት ሺህ ብር ስምምነት የሚፈጽም ከሆነ መነሻ ገንዘብ ገዙ አራት ሺህ ብሩ ለኢትዮጵያ ቡና ገቢ ይሆናል ያ ገቢ ተሰልቶ በቁጥር እያሰሉት ነው ይህን ያህል ቡና ደጋፊን ትሚል ይህን እስኪ ሚሊዮን ብራው ለምሳሌ ቢያደር በየዓመቱ የሚገጥመንን የበጀ ዴፊሲት ይሸፍንልናል የሚል ነገር ሲነሳ ነበር ማርኬቲንግ መሰረታዊ ነገር ነው በዚህ ዘመን እያንዳንዱ ሶሻል ሚዲያዎች ከሶሻል ሚዲያ ራሱ እኮ ገንዘብ የሚያገኙ ተቋማት ንሰማል እንዲሁም ከትልልቅ ሜኒስትሪ ሚዲያዎች በላይ በክርስቲያኖ ሮናልዶ የኢንስታግራም ገጽ ላይ ስፖንሰር ማስነገር ከፍተኛ ዋጋ እንደሚጠይቅ ይገለጻል ለዚ የሶሻል ሚዲያ አብዮት የፈጠረውን ነገር ይሄ ትልቅ ማሳያ አሁንም ሊክ ካምፓኒ ትልቅ ስራ ይጠበቅበታል ሊክ ካምፓኒ ከምናወደስበት ነገር አንዱ ምንድን ነው ገንዘብ ስላለው እኮ ፋይናንስር ስለሆነ አይደለም እን አዎ ምንም ቢሆን በችግር ውስጥ ያለ ተቋም አይከበርም እንደ ሀገር ለዘመናት የተፈተንበት ነገር ያ ነው ግድብ እንሰራለን ስንነሳ እነዚህ ችግረኞች ደግሞ የሚበሉ ሳይኖራቸው የ8 ቢሊዮን ብር ፕሮጀክት ይዞ ተነሱ የሚል ወቀሳና ትች ሲደስብን እናስተውሳለ በፖለቲኩ ምን አይነት ውስጥ እግር ኳሳችንም ነው አቅም ስለሌለው ገንዘብ ስለሌለው ትኩረት አይደረግበትም ነበር አሁን ተጫዋቾቻችን ከፍተኛ ደሞ ስለሚከፈላቸው በሌሎች ሊጎች ሄዶ ለመጫወት መደራደሪያ ገንዘብ ሁሉ ማቅረብ ይችላሉ አቅም አለ ስፖንሰርሺፕ ያገኛል ሊጉ የፈለገ ይሁን ስፖንሰርሺፕ ታይትል ስፖንሰር ካለው ከፊቱ የተቀመጠ ነገር ካለ ትኩረት መሳቡ የማይቀር ነገር ይህን ማስተዋል ያስፈልጋል መንቃት አለበት መሰ በቃ እኔ አሁን እንት እንዳነሳው የምፈልገው ነገር ገዙ ሊግ ካምፓኒ መንቃት አለበት እግር ኳስ ፌዴሬሽናችንም እንደዚሁ መንቃት አለበት ምክንያቱም ሄዶ ሄዶ ክለቦቹ ጣፈንታችሁ በሱ ስር ነው የሚያስተዳድራቸው አካል ቢቀመጥም ማለት ነው ክለቦች የጥሩ ብሔራዊ ቡድን ውጤቶች ናቸው ውጤት መሆን ይችላሉ ብሔራዊ ቡድን ጥሩ የሚሆኑ ክለቦች ጥሩ ሲሆኑ ተመልክተናል በተለያዩ ጊዜያት የስፔን ክለቦች የእንግሊዝ ክለቦች በአውሮፓ መድረክ ውድድር ላይ ረጅም ጉዞ ሲያደርጉ ብሔራዊ ቡድኖቻቸው በአለም ዋንጫው እናስታውሳል በ2018 የዓለም ዋንጫ እንግሊዝ እስከ ግማሽ ፍጻሜ ታጉዛለ በ2018 የዓለም ዋንጫ ፍጻሜ የተገናኙት ሊቨርፑልና ሪያል ማድሪድ ናቸው እንደምናስታውሳል በ2014 ጀርመን የዓለም ዋንጫ ስታነሳ ልክ ነው አትሌቲኮ ማድሪድ ና ሪያል ከአንድ ዓመት በፊት ግን ጀርመን ፋይናል ነበር ቦሪሲያ ዶርትመንድ ና ባየር ሙኒክ ነበሩ ጻፊ ተፋላሚ ነበሩት አንዳንድ ነገር ከብራዚል ከአርጀንቲና ሆንግሮን ተጫዋቾችን ለአመታት ሲጠቀሙ ስለነበሩ በዛ ምክንያት የዓለም ዋንጫውን ሲያነሱ እንደነበር እናቃለን እግር ኳሳቸው በዛ መልኩ በጣም ታለንትድ ስለሆነ የአውሮፓን እግር ኳስ ሰብሮ የመግባት አቅም ስላለው እግር ኳሳችን በማርኬቲንጉ በኩል አሁን ያለበት እጸጽ አሁን ደግሞ ጥያቄ ብዙ ነገር የሚነሱ አሉ እጀ ሰባራ ነው የሚሉት ሌላ ምን ገበያል አነሰን በዛም አሁን ከተማ አስተዳድሮ ሲደጉማቸው ከዛም ያገኛቸው ትንሽ ብር አለ ስለዚህ አነሰን በዛም ይሄ ገንዘብ አለው ብሎ ስለሚያስብ አይደል አንዳንድ ስፖንሰሮች አሁን ፋሲል ዳሽ እንደገና ባህር ዳር ምናምን ስፖንሰሮች እንዳሉ እናቃለን ቅዱስ ጊዮርጊስ ኢትዮጵያ ሌሎች ክለቦች ነው የሚደጉማቸው አካል ተቋማቱ ቀጥታ የሚደጉማቸው ኢትዮጵያ ንግድ ባንክ በማን እንደሚተዳደር ይታወቃል ያገርቱን ግዙፍ ተቋም ነው ስር ያለ ነው ለዚህ የገንዘብ ፋይናንስ ችግር የሌለበት ለዚህ ነው ገንዘብ ስላሉ ገዙ ወደንም ጠላንም በጸሎት ንሰገድ የሰራው ስራ የሚደነቅ ቢሆንም ማለት ነው በክረምቱ ያመጣቸው ልምድ ያላቸው በሊጉ የሚጫወቱ ተጫዋቾች ለቡድኑ ውጤት መሰረታዊ ተጽዕኖ እንዳለ ማንሳት ይችላል ነው እንግዲህ የሀገራችን ታላላቅ የሚዲያ ተቋማትም እዚህ ላይ መሳተፍ ያለባቸው ይመስለኛል ምክንያቱም አሁን ሱፐር ስፖርት ከመጣ በኋላ ምንም ጥርጥር የለውም የኢትዮጵያ ፕሪሚየር ሊግ ኳሳችን ተነቃቅቷል በውጤት ደረጃ ባይሳካልንም ነገር ግን እያንዳንዱ ግለሰብ ወይም ደግሞ እያንዳንዱ የእግር ኳሱ ቤተሰብ መረጃ ማግኘት ችሏል እያንዳንዱ አሁን ተራውን ሰው ብትጠይቅ ስለ ኢትዮጵያ ፕሪሚየር ሊግ በደንብ አብራርቶ ይነግራል በፊት ላይ ጎሎችን እንኳን ለመያዝ በጣም አስቸጋሪ ነበር በቴሌቪዥን ደረጃ ማለት ነው ለዜና የሚሆኑ ጎሎችን እንኳን ለመያዝ በጣም አስቸጋሪ ነበር እና ከተሰራበት ምናህል ውጤታማ አሁን ሱፐር ከመጣ በኋላ ኢንተርቴንመንቱ እንዴት እንደተነቃቃ የምትመለከቱት ነው አጠቃላይ ፉክክሩ ኮምፕቲሽኑ በጣም አይሏል ስፖርቱ ላይም ያለው ነገር ማለት ነው እኔ እነዚህ ሎካል የቴሌቪዥን ተቋማትም እዚህ ላይ ማሰብ መቻል አለባቸው ትልቅ ነገር ገቢ ሊያስገኝ እንደሚችል ማለት ነው ተፎካካሪ መሆን መቻል አለባቸው ብዬ አስባሉ እስካሁን ድረስ የተባለ ነገር ስለሌለ ነው እና ኤርሚስኪ የሱፐር ስፖርት ቀጣይ ደግሞ ያለውን ነገር በእርግጥ ክለቦች በሜዳቸው ቢጫዋቱ ይህንን ገንዘብ ሊያገኙ ይችላሉ አሁን ራሳቸውን ፕሮሞት ከማድረግ አንጻር ካልሆነ በስተቀር

ነገር ግን አሁን ብታሰላው በእንትን ደረጃ ከሆነ ተመሳሳይ ነገር አለው የገንዘቡን ሁኔታ ከተመለከተ ነው ማለት ነው በሜዳ በትጫዋት ኢትዮጵያ ቡና ለምሳሌ በሜዳው አዲስ አበባ ስቴዲየም ላይ ቢጫዋት 15 ጨዋታዎችን ያደርጋል አረ በሜዳው 30 ምራ ሀገሮች አሉ ባመጣ በይህ ጨዋታው 1 ሚሊዮን ብር ያገኝ እስከ 15 ሚሊዮን ብር ያገኛል እንዲ ስታሰለው ማለት ነው በዚህ ግን 8 ሚሊዮን ብር ነው እንትን የሚለው ሜዳቸውን ማዘመንና ሜዳዎቻቸው ላይ ጨዋታዎች ደግሞ ቢደረጉ የበለጠ በየሜዳቸው ቢደረግ ደግሞ ደጋፊ ይገባል አሁን የባለፈውን ጨዋታ ምታይ ነው የሚመስል በዛኛው ሳምንት ያየኸውን ተጫዋች አሁንም ሲቀረጽ ተዋል ይሄ ጨዋታ ያለፈ ነው ምናምን ትላለ ተለይተው ውስን ናቸው ደጋፊዎች ራሱ የሚገቡት ማለት ነውና እዛ አካባቢ ያሉ ሰዎች ካልሆኑ ሊመለከቱት አይችሉም እና ከዚህ ከዚህ አንጻር እስኪ የተወሰነ ነገር አንሳይ እንግዲህ በሀገራችን እግር ኳስ በተለይ ደግሞ ባለፉት አመታት ሱፐር ከገባ በኋላ የሀገር ውስጥ የፕሪሚየር ሊግ ጨዋታዎችን በቀጥታ ስርጭት ማስተላለፍ ከጀመረ በኋላ ያለው ትኩረት በጣም ከፍተኛ መሆኑን ሳሚ በስፋት በጣም ሲያነሳው ነበር እና ከዚያም ባሻገር ደግሞ አሁን ለምሳሌ የሚገኙ ጠቀሜታዎች አሉ ለምሳሌ ተጫዋቾች አቡበከር ናስር አቤል ያለው ሱራፊል ዳኛቸው የመሳሰሉ ተጫዋቾች እድል አግኝተዋል በዚህ ምክንያት ማለት ነው እድል ከማግኘት ባሻገር አሁን በቁጥር ሊሆን ለምሳሌ የደቡብ አፍሪካ ክለቦች የኢትዮጵያ ፕሪሚየር ሊግን መቼም መከታተላቸው አይቀርም የክለብ መልመዮች እንደነ ማሚሎዲ ሌሎችም ክለቦች ኢትዮጵያ ፕሪሚየር ሊግ የትኛው ክለብ ነው ጥሩ ክለብ ማን ነው ጥሩ ተጫዋች ብለው ማየታቸው አይቀርም ማሰሳቸው አይቀርም ሱፐር ስፖርት ባይኖርም ማለት ነው ያኔ የሆነ ተጫዋች አለ ይሄን ያክል ጎል ነው የሚያስቆጥረው በየአመቱ እንደዚህ እንደዚህ ነው መረጃዎች ቢነገራቸው ለማስፈረም አይቸገሩም ማየት አለባቸው አይደለ የሜዲካል ቴስት ያደርጋሉ ያንዳንዱ ቪዲዮ ያስቆጠራቸውን ጎሎች ተጫዋቹ ከየት ያገኛቸዋል እስከዛ በፊት በነበሩ ዓመታት በጣም አቀበት ማነቁ ሲሆንባቸው የነበሩ ነገሮች አንደኛዎቹ እነዚህ ነበሩ አሁን ግን ሙሉ ዘጠና ደቂቃው የተጫዋቹ እንቅስቃሴ አለ በሱፐር ስፖርት አማካኝነት ማለት ነው ስለዚህ እያንዳንዷን የተጫዋቹን እንቅስቃሴ ለዛ ክለብ መላክ ይችላል ማየት ይቻላል ማለት ነው የዛ ተጫዋች ኳሊቲ ምንድነው ድክመቱ ምንድነው ያ ክለብ ገምግሞ ተጫዋቹ ይሆነኛል ካለ ማስፈረም ይችላል ይሄ ድል ተከፍቷል የተወሰኑ ተጫዋቾችን ፈርመዋል እንደ የመሳሰሉ ተጫዋቾችም እኮ እድል አግኝተው በክለቦች አለመግባባት በሌሎች በሌሎች ጉዳይ የከሸፉ በጣም በርካታ ዝውውሮች አሉ እንጂ ሌሎች በጣም ብዙ ዝውውሮች በተለይ ፋሲል ከነማ ሻምፒዮን በነበረበት አመት አምና ጊዮርጊስ ሻምፒዮን በነበረበት አመት ከነዚህ ክለቦች በርከት ያሉ ተጫዋቾች ኢትዮጵያውያን ተጫዋቾች ከዛ ግን እንደነ ኦኪኪያ ፎላቢ እስማኤል ኦሮዋ ወደ ሌሎች የተሻሉ ክለቦች ነው ወደ ሌሎች ሊጎች ነው ያመሩት እና የሱፐር ስፖርት መኖር ነው አንደኛው ይሄን ነገር እድል እየከፈተላቸው ማለት ነው ከዛ ውጭ ግን አሁን የትጥቅ ካምፓኒዎችም ብቅ እንዲሉ ተደርጓል አርላ አሁን ወደ ሶስት እኮ ደርሰዋል ያው መጥቀስ ባያስፈልግም ወደ ሶስት ትልልቅ የትጥቅ ካምፓኒ ከዚህ ቀደም

ሌሎችም እዚህ ጋር ከደረት አልፎ እኮ እዚህ ላይ ኢትዮጵያ ቡና ማስታወቂያ ጀምረዋል አለ እንደነዚህ አይነት ጥቅሞች ተገኘ በስቴዲየም የኤሌክትሮኒክስ ቦርድ ማስታወቂያ ተጀመረ ይሄ አሁን የዲስቲቪ መምጣትን ተከትሎ ነው እንጂ ኖርማል እንደዚህ የማይተላለፍ ጨዋታ ቢሆን እነዚህ እነዚህ ጥቅሞች አይመጡም ከነዚህ ከነዚህ ክለቦችም ጠቀሜታ እያገኙ ነው የሚገኙት ግን አሁን የመጨረሻው ምዕራፍ ላይ ደረስን ቀጣይ አመት ምንድንነው ትክስትቀይ ምንድንነው የሚሆነው ቀጣይ ይሄ ማይሆን ከሆነ በነገራችን ላይ ከዛ ዚ ከቦርዱ ሰዎች እንደሰማ ነው ከሆነ ስቲቪ ከመምጣቱ በፊት ጨረታ ወጥቶ ሌሎችም የሀገር ውስጥ ሚዲያዎች ተሳትፎ ነበረ በጨረታ ላይ እና ያቀረቡት ነገር ትንሽ ፈን ነበረ እናስተላልፋለን እ ብለዋል አንደኛ ሊያስተላልፉ ያሰቡበት ካሜራ ኳሊቲ በፍጹም አይገናኝም ስፖርት ጋር ሁለተኛ ነገር ደግሞ ስፖርት ይህንን ውድድር ሲያስተላልፍቆ አንድ ክለብ በአማካይ ስምንት ሚሊዮን ብር ያገኛል እያለ ነው መጨረሻ ይሄ ግን የሀገር ውስጥ ካምፓኒ ግን ምንም አልከፍልም በ ጨዋታን ዝብ ላስተላልፍላቸው አይነት ነገር በስፖንሰር በምን የተመሳሰሉትን ነገሮች ያ ካምፓኒ ተጠቃሚ ይሆናል ማለት ነው እና እንደዛም ብሎ ያቀረቡ ነበሩ አሁን ግን ከዲኤስቲቪ የሆነ ጠቀሜታ አግኝተዋል ዲስቲቪ ከፍተኛ አይደለም ቀላል አይደለም ጥቅም የሚያገኙ እንደውም ከሰሞኑ ጭማሪ ያደረገ ተብሎ ብዙ መነጋገሪያ ነገሮችን እየመሳን እየሰማን ነበር ጭማሪ ነው እንግዲህ ዲስቲቪ እኔ እንኳን

ኢትዮጵያ ቡና በሜዳው ቢጫ ሲጫወት እንደዚህ ጥሩ ጠቀሜት ያገኛል አለ ገንዘቦችን ሊያገኝ ይችላል እና የመሳሰሉ ነገሮችን በተቃራኒው ደግሞ ሌሎች ክለቦች አሉ ዲኤስቲቪ ባይኖር እና በሜዳቸው ጨዋታ ባያደርጉ ለምሳሌ እንደነመቻል መቻል ኢትዮጵያ የመሳሰሉ ብዛም በርካታ ደጋፊ የሌላቸው ክለቦች ግን በዲስቲቪ ጨዋታው ዲስቲቪ እያለ አሁን በሚደረገው ፎርማት ቢቀጥል ነው የተሻለ የሚሆኑ እና የሱፐር ስፖርት ወደ ሀገራችን መምጣት በጣም በርካታ ጠቀሜታዎች አሉት አሁን ደግሞ ቀጣይ የመጨረሻው ምዕራፍ ላይ ስለደረሰ በቀጣይ ነው የሚሆነው እንዴት ነው የሚቀጥለው የሚለው ነገር ምንም የተጨበጠ ነገር ስለሌለ ነው ይህንን ርዕስ ለማንሳትም የፈለግ ነው እና የሆነ ነገር መታወቅ አለበት ቢቀጥል የሚገኙ ጠቀሜታዎች አሉ ሞር ማለት ነው ካልቀጠለ ደግሞ በስቴዲየም ደግሞ ጨዋታዎችን ለማድረግ ትንሽ ያለንበት ሁኔታ አስቸጋሪ ስለሆነ ከዚህ አንጻር መፍትሄ ማዘጋጀት አለባቸው ብዬ አስባለሁኝ ክብራትና ክብራም ተመልካቾቻችን ለዛሬ ለተ ሐሙስ ያሰናዳ ነው የአርድቶክ ፕሮግራማችን ይህንን ይመስል ነበር ሁለት ረሰ ጉዳዮችን አንስተን የተለያዩ ሀሳቦችን ወደ እናንተ ስንሰነዝር ቆይታ አድርገናል ስለ እጅግ በጣም እናመሰግናለን መረጃዎቹን ወደ እናንተ ውይይቶቹን ወደ እናንተ በማድረስ ባልደረቦቼ ጋዜጠኛ ሳምሶን አበበ ጋዜጠኛ ኤርሚያስ ምስጋና ሁኔም ገዛ በጋራ ቆይታ አድርገናል በካሜራው በኩል ደግሞ ሙሴ ደሳለኝ እና ፍቃዱ ወልደ ከኛ ጋር ቆይታ አድርገዋል ቀሪ የናው ቴሌቪዥን መሰናዶዎች የሚቀጥሉ ይሆናል መልካም ጊዜ ነው